እነሱም ደግሞ የገባላቸው ቃላም ነው በትግስት ይጠብቁት ነበር አሁን በቃው ሰደን ከዚህ በላይ ያው መታገስ አንችልም ነው እንደውም ከመጠየቅ አልፎ ወደ ጭቅጭቅ ምን ስለፈለኩ ምን ምኑ ጋር ደረሰ ኢየሩስ እንግዲህ የዚህ ሰው ምንነት ለማወቅ በፌስቡክ አማካኝነት ነበር የመጀመሪያው አካሄድ የመረጠችው ይሄን ሁሉ ታሪክ እንግዲህ እንዲፈጠርና እንዲበጠበጥ ያደረገው ሰው ማን ነው አጎትዮ ነው ይሄንን መሸከም ደግሞ ለመቅደስ ከባድ ነበር በርግጥ ትክክል ነች በሰዓቱ የወሰነችው ውሳኔ በዚህ መጠን ራስ ወዳድነት በዚህ መጠን ራሱ መወጣት ያቃተውን ኃላፊነት ሰውን ማሸከም እጅግ በጣም አግባብ ያልሆነ ነገር ነው